በሐሳብ እነግዳለሁ። ላንቺ ያለኝን ስሜት አምቄው በሆዴ ዝም ስል አይክፋሽ እባክሽ መውደዴ። ርቄሽም አይደል አንቺን ረስቼ እኔ ያላንቺ አልኖርም ካንቺ ተለይቼ። ገጽታሽ አይጠፋም ላፍታም አያሳርፍ በትዝታ ባህር አንቺን ነው የሚያስቀዝፍ። ታዲያ አንቺነትሽ አካላቴን ወርሶ ራሴን እስክረሳ በላይ ላይ ነክሶ አንቺን ለማስታወስ ስምሽ በቂ ነው። ከመጠሪያው ጀርባ ብዙ ትውስት አለው። ድምፅሽን ስሰማ ሂድ ብረር ይለኛል ካለሁበት ወስዶ ወደ አንቺ ያመጣኛል። በአካል ስንራራቅ ናፍቆትሽ ገደለኝ የምበላው ሁሉ አልወርድልህ አለኝ። ጠረነሽ ወለ ሲል ሁሉ ንተውና በሐሳብ እነጉዳለሁ ወደ አንቺ እንደገና። ውሎ መሽቶ ይነጋል ሁሌ ሳብሰለስል በሐሳብ ሸራ ላይ አንቺን ፍቅሬን ስስል። ሁሌም ወድሻለሁ እስከ ዕለተ ሞቴ የዘላለሜ ነሽ ውብ ልብሽ ነው ቤቴ።